የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ ከዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንስ ቤተክርስቲያን የሚተላለፈላችሁ ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። ባለፈው ሳምንትም ከዛም በፊትም እንደነገርናችሁ በዚህ ሶስት ወር ውስጥ የምናጠናው ዋናው አርዕስት ከማቴዎስ ምዕራፍ 25 ቁጥር 40 ላይ የተወሰደው ጥቅስ ከሁሉ ከሚያንሱ ከእነዚህ በሚለው ወይም ንዑስ አርዕስቱ አገልግሎት እርዳታ ለሚያስፈልጋቸው በሚል አርዕስት ላይ ነው ጠቅላላ ሀሳባችን የተመረኮዘው ማለት ነው። በዛሬው ዕለት እንግዲህ የምንነጋገረው ምኅረትና ፍትህ በመዝሙረ ዳዊት እና በመጽሐፈ ምሳሌ በሚለው አርዕስት ላይ ነው የዛሬ ውይይታችን የሚያተኩረው እና በዚህ ውይይታችን አብራችሁን እንድትቆዩ እየጋበዝናችሁ ጥያቄ ወይ ሀሳብ ካላችሁ በፌስቡካችን ወይም በዩቱብ ላይ ብትልኩልን ከእናንተ መስማት በጣም ደስ ስለሚለን ባካችሁ ላኩልን። ጥያቄም ካላችሁ ጥያቄዎቻችሁን ለመመለስ እንሞክራለን። በዛሬው ውይይታችን እንግዲህ ከኛ ጋር አብረው ይህንን አርዕስት የሚነጋገሩልን በእኔ በስተቀኝ በኩል እህታችን ፀሐይ አበጋዝ ነች። እህታችን ፀሐይ እንኳን ደህና መጣሽልን። እና ከእኔ በስተግራ ደግሞ አቶ ሰፋ ቢሰጥ እንኳን ደህና መጡ። ሻስፋ የመጀመሪያ ጊዜው ነው እዚህ ሲመጣ፣ ስለዚህ እንግዲህ ከእሱ የምናገኘው ደግሞ ትልቅ ትምህርት አለ ብዬ አስባለሁኝ። ከካሜራ ጀርባ ሆኖ የሚያገለግልን ወንድማችን አዋት ነው። እንግዲህ በሚቀጥሉት ትንሽ ደቂቃዎች አብራችሁን እንድትቆዩ ስንጋብዛችሁ የፕሮግራማችንን ከመጀመራችን በፊት በአጭር ጸሎት እህታችን ፀሐይ ትጀምርልናለች ውይይታችንን። ፀሐይ ጊዜውን ላንቺ እሰጣለሁ። ያውና ዘላለማዊ ሆንክ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ክብር ምስጋና ላንተ ይሁን። አቤቱ ምሕረትና ቸርነትን አብዝተሃለን ጌታ። በዚህ ስፍራ ደግሞ ቃልህን እንድናጠና አንተ በመካከላችን ደግሞ እንድታስተምረን ቅዱሱ መንፈስህን እንድትሰጠን በኢየሱስ ስም እንለምንሃለን። አቤቱ ጌታ ሆይ እኛ እዚህ ስንነጋገር ደግሞ የሚያደምጡትን ወገኖቻችንን ሁሉ በኢየሱስ ክርስቶስ ስም እንድትባርካቸው በቃል እውነት ደግሞ እንድታጸናላቸው እነሱንም ወደ እውነት እንድታስገባቸው እንለምንሃለን። ክብርና ምስጋና ላንተ ይሁን። ጊዜውን ሰዓቱን አንተ ተረከብ በኢየሱስ ክርስቶስ አሜን። እንግዲህ የዛሬ ደግ ውይይታችንን ስንጀምር ትንሽ መለስ ብለን ወደ ኋላ ስንመለከት ባለፉት ሁለት ትምህርታችን ማለት ነው የመጀመሪያ ትምህርታችን ስለ ፍጥረት ነበር እና ለዚህ ንግግራችን መሰረት የሆነውን ስለ ፍጥረት ተነጋገርን። ከዛ በኋላ ደግሞ የእስራኤል ልጆች ከአራት መቶ ዓመት የባርነት ግዢ በኋላ እግዚአብሔር ሲያወጣቸው ምን አይነት መመሪያ እንደሰጣቸው ተነጋግረን ነበር በሁለተኛው ትምህርታችን። በሶስተኛውም እንግዲህ በአራተኛው ትምህርታችን ዛሬ የምንነጋገረው እንግዲህ በህይወት ስንኖር ሳለ ከእግዚአብሔር ጋር ስንሄድ ሳለ ሁልጊዜ ደስታ ፍስሐ ብቻ ሳይሆን የምናልፍባቸው ብዙ ነገሮች አሉ። ስቃይ ይኖራል፣ የመጨቆን ጉዳይ ይኖራል እና መጽሐፍ ቅዱስ እነዚህን ነገሮች እንዴት ነው የሚያያቸው? እኛስ ከመጽሐፍ ቅዱስ ልንማረው የሚገባን ነገር ምንድን ነው የሚለውን ዛሬ እሱን አይተን እንድናልፍ እንፈልጋለን። የመግቢያ ጥቅሳችን ለዛሬ የተወሰደው ከመዝሙረ ዳዊት ምዕራፍ 82 ቁጥርና 3 ነው። እሱም እንዲህ ይላል፣ ለአቅመ ቢሶችና ለድሃ አደጎች ፍረዱላቸው፣ የችግረኛውንና የምስኪኑን መብት አክብሩ፣ ወገን የሌለውንና ችግረኛውን ታደጉ፣ ከግፊተኛው እጅ አስጥሏቸው ይላል። እንግዲህ ይህ ጥቅስ በአሁን በእኛ በምንኖርበት ዘመን ምን ያህል ትርጉም ይሰጠናል ብላችሁ ስታስቡት፣ በጣም በየአካባቢያችን በየዜናው ኢቨን በሀገራችንም ስናይ ብዙ የተጎሳቆሉ የተጨቆኑ የደህዩ ብዙ ሰዎች እናያለን። እግዚአብሔር እነዚህን ሰዎች እንዴት ነው የሚያዩ? የእኛስ ኃላፊነት ምንድን ነው? መጽሐፍ ቅዱስስ ምን ይነግረናል የሚለውን እናያለን። እንግዲህ የመጀመሪያ ጥያቄን ወደ ጋሽ አስፋው አሰፋ ቢሰጥ አመራለሁኝ። እንግዲህ እንደተናገርኩት አንድ ሰው መጥቶ ይህ ሁሉ ስቃይ መቼ ነው
ለምንድን ነው እግዚአብሔር ዝም ብሎ የሚያየው? ብሎ ብዙ ሰዎች የሚጠይቁ ይህን ጥያቄ አለ። እስከ መቼ ነው ህዝብ የሚያልቀው? እስከ መቼ ነው ድሃውስ የሚጎዳው? ብሎ የሚጠይቁ ብዙ ሰዎች አሉ። እና ዛሬ እንደዛ የሚል ተመልካች ቢኖረን በችግርና በስቃ ወይም በኢሰብአዊ በሆነ ሁኔታ ላለ ሰው መዝሙረ ዳዊት በተለይ ምዕራፍ 9 ከቁጥር 7 እስከ 8 እንዲሁም ከቁጥር 13 እስከ 20 ምን አይነት መልእክት ነው መዝሙረ ዳዊት የሚሰጠን በነዛ ቁጥሮች በዛ ምዕራፍና በዛ ቁጥሮች ውስጥ የሚለውን እስቲ ብዳስስልን። እሺ፣ አመሰግናለሁ። መጀመሪያ ቅድም አንተ ያነሳው ጥያቄ መሰረታዊ ነው። ሰዎች ያን ጥያቄ መጠየቃቸው በጣም አስፈላጊ ነው። ይሄ ማለት ሰው ሁሉ ፍትህ ይፈልጋል ማለት ነው። ፍትህን ይወዳል ማለት ነው። ጥያቄው ከተጠየቀ ደግሞ ፍትህ እንደሚሰጥ የሚጠበቅ አካል አለ ማለት ነው። እና በጣም መሰረታዊ ጥያቄ ነው። አሁን ያነሳኸው የመዝሙረ ዳዊት ጥቅሶች፣ ወደዛ ከመሄዳችን በፊት አንዳንድ ሀሳቦችን ለማንሳት እንግዲህ ሁላችን እንደምናውቀው ሁሉ ሰው እንደሚነጋገርበት ምድራችን በፍትህ እጦት የተሞላች ናት። ማንም ይስማማል በዚህ ረገድ፣ ምንም ጥያቄ የለም። ብዙዎች በፍትህ እጦት ምክንያት እኛም ማናቃቸው የምናቃቸውም ጭምር ብዙ መከራ ስቃይ እየከፈሉ ያሉ ሰዎች አሉ በምድራችን ውስጥ። ይህን ሀሳብ አንስተን ስንነጋገር በዚህ ምድር በፍትህ እጦት ምክንያት ትልቅ መከራ ችግር ከደረሰባቸው ሰዎች አንዱ ጌታ ኢየሱስ ነው። ራሱ ቀምሶታል፣ አይቶታል። አንድ ጥፋት ሳይኖረው በግፍ በፍትህ እጦት ምክንያት ተፈርዶበታል። ያውቃል የፍትህ እጦት ምን ማለት እንደሆነ፣ ምን ያህል አስፈላጊ እንደሆነ ለዚች ምድር ጌታ ኢየሱስ ያውቃል። ይሄንን የፍትህ እጦት ታዲያ እግዚአብሔር ከላይ ከጸባዖት ሆኖ ይመለከታል። የማይመለከት አምላክ አይደለም የምናመልከው፣ ያያል። ጊዜ አለው። ይሄን ሁሉ እያየ እግዚአብሔር ዝም የሚለው ብዙዎች ይሄንን እግዚአብሔር እያደረገ ያለውን ጥሪ ምናልባት ተቀብለው ወደ ንስሐ ወደ እግዚአብሔር ይመለሱ ዘንድ ጊዜ ለመስጠት ነው። ሌላ ምንም ምክንያት የለውም። ፍትህ ያጡ አንድ ቀን ጊዜ ይመጣል፣ ከእግዚአብሔር ፍትህ ያገኛል። እግዚአብሔር ይፈርዳል፣ ቅን ፈራጅ ነው። መጽሐፍ ቅዱሳችን ይህንን በግልጽ በተለያየ ቦታ ላይ ይናገራል። ፍትህን ያዛቡ ሰዎች ደግሞ ለዚያ ለሰሩት ድርጊት ፍርዳቸውን ያገኛሉ፣ ቅጣታቸውን ያገኛሉ። ይሄ ጊዜም ይመጣል፣ መጽሐፍ ቅዱሳችን ይህን በትክክል ይናገራል። አንዱን ጥቅስ ብቻ ማንበብ እፈልጋለሁ። መዝሙረ ዳዊት 9 7 እና 9 እና 18 ማንበብ እፈልጋለሁ። ከሰባት ጀምሮ ያለው እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። ፈራጅ ነው፣ ጊዜ ይጠብቃል። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆኗቸዋል ካለ በኋላ ቁጥር 18 ላይ እንደገና እንዲህ ይላል፣ ድሃ ለዘላለም አይረሳም። ድሃ የሚለው ፍትህ ያጡትን ጭምር ያጠቃልላል። የችግረኞችም ተስፋቸው ለዘላለም አይጠፋም አለ፣ ጊዜ ይመጣል። ፍትህ መዛባት ምን ማለት ነው የሚለው እንደው የተወሰኑ ነጥቦችን ማንሳት ፈልጋለሁ። በአሰሪና ሰራተኛ ግንኙነት እናየዋለን በስፋት በምድራችን ላይ፣ በየመስሪያ ቤቱ በአገልጋይና በተገልጋይ መካከል የተለያዩ ሀገሮች ምን ያህል ፍትህ ሲዛባ እናያለን። በዳኝነት ስርዓት ውስጥ ፍትህ ሲዛባ እናያለን። በሀብት ክፍፍል ብዙ ብዙ ነገር መናገር ይቻላል። ከጊዜ አንጻር ወደዛ መሄድ አያስፈልግም። በስልጣን ክፍፍል፣ ከነጻነት ከእምነት ነጻነት ጋር በተያያዘ ብዙ የፍትህ መዛባት በምድራችን ላይ ሲከሰት እናያለን። ታዲያ ይሄን ሁሉ እያየ እግዚአብሔር ታግሷል፣ ነገር ግን ጊዜ እያለቀ ነው። አንድ ቀን እግዚአብሔር ይፈርዳል። የእግዚአብሔር ፍርድ ደግሞ ያ በመጨረሻ ጊዜ የሚመጣው ብቻ ሳይሆን አሁንም ይፈርዳል። ሰዎች አሁንም በምድር ላይ እየኖርን ባለ ጊዜ ፍርዱን ይሰጣል። ማስተዋል ከቻልን ደግሞ የማስተዋል መሻቱ ካለን ይህንን በውል መገንዘብ እንችላለን። እንግዲህ ዋና ዋናዎቹ በዚህ ክፍል የተመለከቱት እነኚህ ናቸው። በጣም ጥሩ፣ በጣም ጥሩ። ሳይ የምትጨምር ይበዝላለሽ የለሽም? እሺ፣ ግን ወደዛው በዛው እንቀጥልና እንግዲህ መዝሙር 82 እስኪ እናንበብ።
መዝሙር 82 ምን ይላል? እግዚአብሔር በአማልክት ማህበር ቆመ፣ በአማልክት መካከል ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኞችና ለምስኪኑ ጽድቅ አርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም፣ አያስተውሉም፣ በጨለማም ውስጥ ይመላለሳሉ፣ የምድር መሰረቶች ሁሉ ተናወጡ። እኔ ግን አምላክ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ አልኩ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህ ነው። ዳዊት ምንድን ነው የሚያስተምረን በዚህ? ለማን ነው የሚናገረው ይሄ? አዎ፣ እንዲህ እያሉ በመጨረሻ ላይ ያነበብከው ጥቅስ በጣም መሰረታዊ ነው። አምላክ ሆይ ተነስ፣ በምድር ላይ ፍረድ እያሉ የሚጮሁ ብዙ ነፍሳት አሉ። በዚህ ምድር ላይ ሲጮሁ ኖረው ሲጮሁ የሞቱ ህዝቦች አሉ። አሁንም እየጮሁ ያሉ የፍትህ ያለ እያሉ ያሉ የእግዚአብሔርን የፍርድ ጊዜ እየጠበቁ ያሉ ብዙ ሰዎች አሉ። እግዚአብሔር ደግሞ ይሰማል። ዳዊት እየተናገረ ያለው ለእግዚአብሔር ነው። ስለማን ሆኖ? ፍትህ ስላጡ ሰዎች ሆኖ ወደ እግዚአብሔር ሲቃትት እናያለን። አንድ መነሳት ያለበት ነጥብ የሚመስለኝ ዳዊት በዚያን ጊዜ እሱ በነበረበት ዘመን ስለ ፍትህ ወደ እግዚአብሔር ያን ያህል ከቃተተ፣ በአሁኑ ጊዜ ደግሞ ይሄ ምን ያህል ሰዎችን እንዲቃትቱ እያደረገ እንደሆነ የፍትህ እጦት ያንን ማመዛዘን የምንችል ይመስለኛል። እግዚአብሔር ፍርዱን ይሰጣል። ቅድም እንዳልነው ፍርዱን የሚሰጠው ደግሞ በድብቅ አይደለም። በዩኒቨርስ ውስጥ ያሉ የእግዚአብሔር ፍጡራን በሙሉ እያዩ ፍርድ ይሰጣል። ያ የፍርድ ጊዜ ይመጣል። ይህንን ቃሉ በተለይ በራእይ መጽሐፍ በግልጽ ያስቀምጥልናል። እግዚአብሔር ፍርዱን ሲሰጥ አሁን በተነበቡ በመዝሙር 82 እንዳየነው የተረሱ ሰዎችን እሱ ያስባል፣ ያስታውሳቸዋል። ሰው የረሳቸውን ከምንም ያልቆጠራቸውን ሰዎች እሱ ያስታውሳቸዋል። ምስኪኖችን፣ ችግረኞችን፣ ወላጅ አልባዎችን፣ እነኚህን ሁሉ ያስባቸዋል። አንዲትም ነፍስ በእግዚአብሔር ዘንድ የምትረሳ ነፍስ አትኖርም። ምክንያቱም እነኚህ ሰዎች እሱ የፈጠራቸው በአምሳሉ የፈጠራቸው እና የሞተላቸው ሰዎች ናቸው። ስለዚህ አንዳቸውም አይዘነጉም። ይህንን አደራ ደግሞ እግዚአብሔር ለእስራኤል ልጆች ለመረጠው ሕዝብ ሰጥቶት ነበር። በዚያ ዘመን እስራኤልን ሕዝብ አድርጎ ሲያወጣ አንዱ የሰጠው አደራ ይሄ ነው። ለእነኚህ ቅድም ለጠቀስኳቸው አይነት ሰዎች ፍትህ እንዲኖር እንዲያደርጉ። በአሁን ዘመን ደግሞ ያሉ ታማኝ የእግዚአብሔር ልጆች በየተገኙበት ቦታ በማንኛውም ጊዜ የእግዚአብሔር ምስክሮች ሆነው መገኘት ይኖርባቸዋል። ያ ይጠበቅብናል። ምክንያቱም እግዚአብሔር ስራውን የሚሰራው እሱን አውቀነዋል በምንል ሰዎች በኩል እና ይሄ አደራ ተሰጥቶናል። ስለ እነሱ ሆነን ልንቃት ይገባናል። ወደ እግዚአብሔር ልንጮህ ይገባናል። በተለይ ደግሞ በፈራጅነት የተቀመጡ ግን ራሳቸው ሰው መሆናቸውን የረሱ ብዙ ሰዎች አሉ። ኃላፊነት የተሰጣቸው በተለያየ የመሪነት ቦታ ላይ፣ የፍርድ ቦታ ላይ፣ በሀብት አስተዳደር ላይ፣ ሰዎችን በመምራት ላይ የተቀመጡ ግን ደግሞ ይሄን እያዛቡ ያሉ ሰዎች አሉ። እግዚአብሔር ይጠራል። አደራ ተሰጥቷቸዋል። ያ የተሰጣቸው ኃላፊነት ከየትም የመጣ ሳይሆን እግዚአብሔር የሰጣቸው ስለሆነ ያንን በአግባቡ ሊወጡ ይገባቸዋል። እግዚአብሔር ራሱ በፈራጆችና በመሪዎች ላይ ፍርድ ይሰጣል። ኃላፊነት ስለሆነ ቅድም እንዳለ እግዚአብሔር ሁሉን ያያል። ማያይ አምላክ አይደለም፣ ሁሉን ይከታተላል። ስለዚህ በአስተራቂነት ስንቀመጥ፣ በምስክርነት ስንቀመጥ፣ ሌሎቻችን ተራ የሆኑ ሰዎች በኃላፊነት ቦታ ላይ ስንቀመጥ ፈራጆችና መሪዎች መሆናችንን አውቀን ይህንን በፈሪሃ እግዚአብሔር እየተመራን ልናከናውን ይገባል። ስለ ፍትህ ስላጡ ሰዎች ልንቃትት ይገባል። ልክ እንደ ዳዊት መቃተታችን እንዴት ነው? በየዕለት ተዕለት ህይወታችን በመግለጥ እና ወደ እግዚአብሔር በመጮህ
ከእግዚአብሔር ጋር የምንገናኝበት ጊዜ አለን አይደል? የግላችን በዛን ጊዜ ወደ እግዚአብሔር መጮህ ይኖርብናል። ስንጮህ ደግሞ ይሰማል። የማይሰማ አምላክ አይደለም የምናመልከው። ይሄ ነው በእኔ በኩል ያለኝ ሐሳብ። እሺ፣ ከዚህ የሚቀጥል ጥያቄ አለ፣ ግን በኋላ ጠይቃለሁ፣ ወደ ኋላ መጣበታለሁ። በመጸለይ ወደ እግዚአብሔር ፊት እናቀርባለን ያልከውን አሁን ያንተን ትንሽ ነካ አርጎታል፣ ወደሚቀጥለው ጥያቄ ይሄዳል። ግን እህታችን ፀሐይ ደግሞ እስቲ መዝሙር 101 ላንብበውና በዛ ላይ ጥያቄ ሀሳብሽን ጠይቃለሁ። እንግዲህ ይህ ፍትህ፣ ምህረት በግላችን ደረጃ የምናደርገዋለን ግለሰቦች ያለ ምንም ስልጣን ልናደርጋቸው የሚደረጉ ያንን ነገር ለማስጠበቅ ማለት ነው፣ ፍትህና ህግን ለማስጠበቅ። ግን በመሪነት ደረጃ ያሉትስ መጽሐፍ ቅዱስ ይናገራቸዋል የሚለው መዝሙር 101 ላይ ምን ይላል? ቁጥር 1 አቤቱ ምህረትና ፍርድን እቀኝልሃለሁ፣ እዘምራለሁ፣ ንጹህ መንገዱንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት ሄዳለሁ። በዓይኔ ፊት ክፉ ነገር አላኖርሁም፣ ሕግ ተላላፊዎችን ጠላሁ። ጠማማ ልብንም አልተጠጋኝም፣ ክፉ ከእኔ በራቀ ጊዜ አላወቅኩም። ባልንጀራውን በቀስታ የሚያማ እርሱን አሳደድኩ፣ በዓይኑ ትዕቢተኛ የሆነውና ልቡ የሚሳሳውን ከእኔ ጋር አይተባበርም። ከእኔ ጋር ይኖሩ ዘንድ ዓይኖቼ በምድር ምእመናን ላይ ናቸው። በቀና መንገድ የሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። አመፃን የሚናገር በዓይኔ ፊት አይቀናም። አመፃ የሚያደርጉ ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ የምድርን ኃጢአተኞች ሁሉ በማለዳ እገላቸዋለሁ። እንግዲህ ይሄ ዳዊት የሚጽፈው ዳዊት የጻፈው እና ዳዊት የነበረበትን ቦታ እናውቃለን። እና በእግዚአብሔር የተመረጠ መሪ፣ የእስራኤል መሪ ነበር። ምን እየተናገረ ነው ስለ አመራሩ እዚህ ላይ? ዳዊት ስለዚህ ስለ ቅንነት፣ ስለ ፍርድነት ምን እያስተማረ ነው? በተለይ መሪ ላይ ያሉ፣ በተለይ በእኛ ዘመን መሪነት ስልሽ በሀገር ደረጃ ሳይሆን ግን በቤተ ክርስቲያን ደረጃ ላይ ያሉትን ሰዎች ምን እያስተማረ ነው ያሉ? አመሰግናለሁ ክልሺ። ይሄንን እግዚአብሔር ቃል ስናየው አንተም እንዳልከው ይሄንን መዝሙር ዳዊት በነገሰባቸው በመጀመሪያዎቹ አካባቢ እንደ ጻፈው ነው የሚነገረው እና የእስራኤል ንጉስ ሊሆን የሚገባው እንዴት አድርጎ መኖር እንዳለበት ጥሩ አድርጎ በስዕላዊ አገላለጽ ገልጦታል። እና እነዚህን መዝሙሮች ስናያቸው በጣም ሰፊ የሆነ ሀሳብ ይዘዋል። ወደ ራስም መጀመሪያ ራስን እንዲያይ የሚያደርጉ ነገሮች፣ ሁለተኛ ደግሞ ያንን ስልጣን የሰጠውን እንዲመለከት ያደርጋል። ሲጀምር መዝሙሩ ዝማሬውን አይተው ነው በውዳሴ ነው የጀመረው። ከዛ ቀጥሎ ወደ ጸሎት ነው የገባው እና ስለ እግዚአብሔር ታላቅነት እግዚአብሔርን እያወደሰ ከዛ በኋላ እንደገና ይጸልያል። የሚጸልየው ደግሞ እግዚአብሔር ፈጥኖ እንዲደርስለት ሲጀምር በእነዚህ ሀሳቦች ይጀምርና ከዛ ወደ ትንታኔው ነው የሚገባው። ንጹህና ነውር የሌለበት ሆኖ ለመኖር የተገባ ደግሞ ቃል ኪዳን አለ። ንጹህና ነውር የሌለበት ሆኜ ይላል ቃል ሲገባ እናየዋለን። ከዛ ስለ አገልግሎቱም ይጠቅሳል። በምን? በታማኝነት ማገልገል። ታማኝ ለሆኑ ነቀፋ ለሌለባቸው ሰዎች ደግሞ ያለውን በጎነት፣ ፍቅር እና ሁልጊዜ ደግሞ በአይኑ እንደሚከታተላቸው፣ ከአጠገቡ እንደማያርቃቸው፣ እንደሚንከባከባቸው፣ ኃላፊነቱን በታማኝነት እንደሚወጣ ይናገርና መጨረሻ ላይ እንደገና እምነት የለሾችን ደግሞ ክፉ አድራጊዎችን እንደሚያጠፋ በዚህ እግዚአብሔር ቃል ውስጥ ዳዊት በጻፈው በዚህ ዝማሬ አንኳር የሆኑ አራት ነገሮችን እናይና ስለ ራሱ እንደውም ስለ ልብም ስለ አይንም ሲያነሳ እናያለን። ልብን ስናየው ልብ ውስጣዊ ማንነትህን ነው የሚገልጠው። አይን ደግሞ ውጫዊ ነገር።
ስለዚህ ምንድነው በልቡ ያለውን ሐሳቡን ያለውን ፍላጎቱን ያለውን መሰጠቱን ያመለክታል። አይኑ ደግሞ የውጭ እይታውን ምሪቱን በማየት የሚመጣውን ተጽዕኖ ያመለክታል። ከነዚህ ሁሉ ነው ዳዊት በታማኝነት በታዛዥነት በቅንነት በንጽህና እግዚአብሔርን ማገልገል የሚያገለግሉትን ደግሞ ከርሱ ጋር ያሉትን ደግሞ እንደሚጠብቅ በመልካም በመታዘዝ የሚሄዱትን እንደሚንከባከብ ይነግራናል። ይህንን የማያደርጉ ደግሞ ክፉዎችን እንደሚያጠፋ ከራሱ እንደሚያርቅ ብሎ የራሱን ብቻ እይታ ብቻ ሳይሆን በቤቱ ውስጥ ያለው ይህንን አንተም እንዳልከው መጀመሪያው ላይ ስለ ዳዊት ወይም በንግስና ላይ ስላሉት ወይም በስልጣን ላይ በአመራር ላይ ያሉትን ብቻ ሳይሆን እያንዳንዱንም አማኝ የሚመለከት ነው። የእያንዳንዱንም ቤታችንን የሚመለከት ነው። ቤተክርስቲያናችንን የሚመለከት ነው። በቤተክርስቲያን ላይ ያሉ መሪዎችም ይመለከታቸዋል። ይህ በንጽህና በጽድቅ እግዚአብሔርን በማመስገን በጸሎት በመትጋት በታማኝነት እግዚአብሔርን ህዝብ ማገልገል እግዚአብሔርን ማገልገል የእግዚአብሔርን ስራ መስራት እንዳለባቸው ይናገራል። ከዚያ እዚህ ላይ በጣም ዳዊት ያነሳው ሁለት የእግዚአብሔር ባህሪያቶችን አንስቷል። ምህረትና ፍትህ። እነዚህ የእግዚአብሔር ባህሪያቶች ናቸው። እነዚህ ባህሪያቶች ደግሞ በእኛም ውስጥ እግዚአብሔር ባስቀመጠን የእግዚአብሔርን ስራ ልንሰራ በዚህ ምድር ላይ በማንኛውም አማኝ ውስጥ ሊቀመጡ ደግሞ ሊተገበሩ የሚገባቸው ባህሪዎች ናቸው። እነዚህን እንድንመለከት እነዚህን እንድናደርግ በእነዚህ አካሄድ እንድንሄድ ዳዊት በዚህ ዝማሬው ላይ ያስቀምጣል። ሌላው በቤት ውስጥ ንጹህ ልብ ኖሮት መመላለስ። ይህ እንዴት ነው የሚሆነው? ይሄ በእያንዳንዱ አማኝ በእያንዳንዱ ኢየሱስ ክርስቶስን አምኖ በተቀበለ ክርስቲያን ውስጥ ሊኖር የሚገባ ነው። ብዙ መጥቀስ እንችላለን። መጽሐፍ ቅዱስ ላይ ማቴዎስ 5 ላይ ስንሄድ እነዛ 8 የብጽና ሐሳቦች የተቀመጡልን ስናያቸው፣ ገላትያ 5 ላይ ስናያቸው እነዛ መልካም የመንፈስ ቅዱስ ፍሬዎች ስናያቸው እኮ ባህሪዎች ናቸው። በእነዛ ውስጥ እኮ ምህረት እናገኛለን፣ ፍትህ እናገኛለን፣ ንጽህና እናገኛለን፣ የዋህነት እናገኛለን፣ ለወደቁት መራራት፣ ለተራቡት መድረስ እናገኛቸዋለን። እነዚህ ሁሉ በአንድ ክርስቲያን ህይወት ውስጥ ሊገለጡ የሚገቡ ባህሪዎች ናቸው። ሊኖሩ የሚገቡ ክርስቶስን በአምላክነቱ አይደለም የምንመስለው፣ በባህሪም ነው። የእሱ ባህሪ ወራሾች ስንሆን ነው ክርስቶስን ወደ መምሰል የምንሄደው። ስለዚህ እነዚህ አማኞች በቤታቸው ውስጥ እግዚአብሔርን ማስደሰት አለባቸው። በእያንዳንዱ ህይወታችን፣ በእኔ ህይወት እግዚአብሔር ካልተደሰተ የእግዚአብሔርን ስራ ለሌሎች ልሰራ አልችልም። የእግዚአብሔርን ሀሳብ በእኔ ሊፈጸም አይችልም። ስለዚህ እንደ መሪም እንደ ክርስቲያን በቤታችን ውስጥ ራሱ ባሉ በልጆቻችን በቤታችን ውስጥ ባሉ በተለይ እኛ ኢትዮጵያኖች ብዙ በቤታችን ሰራተኞች አሉ። ምን አይነት ፍትህ ነው የምናደርገው? ምን አይነት ምህረት ነው የምናደርገው? ገባ? ዛሬ ለምድራችን ከርስ የሆነው መከራን የሚያመጣብን ለእግዚአብሔር በቅንነት ባለመታዘዛችን ምህረትና ፍትህን ባለማድረጋችን እነዚህ ሁሉ ትክክል እንዳልሆኑ ገባ? ትክክለኛው መንገድ ግን የእግዚአብሔርን ሐሳብ ማስፈጸም እንደ እግዚአብሔር እንደተጠራንበት መመላለስ፣ ምህረትና ፍትህ በምድሪቱ ላይ ፍትህ ሲጓደል ዝም ልንል አልተጠራንም። በምድሪቱ ላይ ምህረት ሲጠፋ ዝም ልንል አልተጠራንም። ለዚህ ነው መግቢያ ጥቅሳችንን እንዳነበብነው ለችግረኛው ለምስኪኑ መብት አክብሩለት፣ ተሟገትለት፣ ለድሃ አደጉ ለመበለቲቷ ተሟገትላት ይላል። ምንድን ነው መሟገት? ምንድን ነው ክርክር ብለን ስንል ይህንን ፍትህና ምህረትን በጽድቅ በንጽህና በታዛዥነት እንዲመጣ እንዲሄድ ነው እንዲያድግ ነው። ስለዚህ ይህንን ደግሞ ስናደርግ ምንድን ነው ማድረግ ያለብን? ዝም ብለን ስለተነገረ ነው ወይ? ከዚህ ምንድን ነው የምንማረው? ይሄ እንዴት ሊመጣ ይችላል የሚለውን ሀሳብ ካላየ ነው ዝም ብሎ አውርተነው ነው የምንሄደው ማለት ነው።
ይሄ እንዴት ነው የሚመጣው ማለት ነው? የእግዚአብሔርን ቃል በማጥናት ራስን አሳልፎ ለእግዚአብሔር በመስጠት የእግዚአብሔርን ድምጽ በመስማት በመጸለይ ባይናችን ፊት ክፉ የሆነውን ነገር በመራቅ በማሸሽ እዚሁ ላይ እና በአይኔ ፊት ክፉ ነገር አላኖርም ምንድነው ይሄ እኩይ የሆኑ እግዚአብሔርን የማያከብሩ ጸያፍ የሆነ ግብረገባዊ የሆኑ ነገሮችን በክፋት በጭካኔ በአመጽ በማንኛውም አመት ቃበጽ ክፋት ላይ አይኖቼን ምን አላደርግም አላስቀምጥም ከነዛም ጋር አልተባበርም ስለዚህ ኃጢአትን ኃጢአት ስንለው ነው ፍትህ የሚመጣ ነውርን ነውር ብለህ ስትገልጠው ነው አይተን አይ የኔ አይን ማየት የለበትም ብለን መሸሽ ብቻ ሳይሆን የክፋቱን ጥጉን እውነት በሆነው መግለጥ መቻል አለብን ዳዊት ይሄንን ነው ማደርገው በእግዚአብሔር መታመኔ እግዚአብሔርን እምፈልገው የእግዚአብሔርን ሐሳብ በተሰጠኝ ዘመኔ አገልግዬ ለማረፍ ነው ለዚህ ነው ዳዊት እግዚአብሔርን ሐሳብ አገለገለ ብሎ የሚለው ስለዚህ የእግዚአብሔር ሐሳብ ምንድነው ፍትህ ምንድነው ምህረት ታማኝነት ታዛዥ ጽድቅ ንጽህና ኃጢአትን ኃጢአት ብለን ልናስወግድ ነው የተጠራ ነው በቤተ ክርስቲያናችንም ውስጥ እንደዚያው ለድሆች መራራት ለታመሙት ለተራቡት ይሄ ሰንበት ትምህርታችን እኮ ሙሉን የምናጠናው በዚህ 13 ሳምንት የምናጠናው ይሄንን ነው የክርስቲያን ባህሪ ሊሆን የሚገባው የክርስቶስን ስራ በምድር ላይ እኛ ስናስቀጥልና ስናደርገው እየኖር ነው ስንሄድ ነው መዝሙረ ዳዊት 101 እነዚህ ነገሮች ነው የሚያስስልን አላህ እግዚአብሔር ይህንን ትምህርታችንን ስንጀምር ቅድም እንዳልኩት የጀመርነው ከፍጥረት ነበር የጀመረው እና ለምን ከዛ ተነሳ ብለን ስንጠይቅ ይህንን ነገር እነዚህን ነገሮች ማረግ ከፈለግን ምክንያት ሊኖረን ይገባል ምክንያታችን ምንድን ነው እግዚአብሔር ለፈጠራቸው ነገሮች ስለሚጠነቀቅ ስለሚንከባከብ ስለሚያፈቅራቸው በተለይም ለፈጠራቸው ሰዎች ምን ያህል እንደ አይኑ ብለይ እንደሚያቸው ከተገነዘብን ይሄ የተሰጠን ኃላፊነት ከሌላው ማብለጥ እንድናይ ስለተፈለገ ነው ብዬ ነው ያሰብኩት እንግዲህ ያሰብኩትና አሁን እንግዲህ ይሄንን ነገር ግን ስታስቡ አንዳንድ ጊዜ ያሳፍረኛል እግዚአብሔርን የማያውቁ ሰዎች ወይም በእግዚአብሔር የማያምኑ ሰዎች እነዚህ የምንነጋገራቸውን ፍርድና ፍትህነት በደንብ ቆመው የሚሟገቱ የሚከራከሩ የሚረዱ በየገቡበት ገብተው ያንን ነገር የሚያረጉ ሰዎች አሉ እና ይሄ ኃላፊነት እንግዲህ የሚሰራው እኛ ክርስቲያኖች ብቻ ስለሆነ በእኛ ነው ሳይሆን ሁሉም ነው የሚያደርገው ግን ልዩነት አለ ለምንድን ነው እንደዛ የምታደርጉት ተብሎ ክርስቲያን ሆነውና ክርስቲያን ያልሆነው ቢጠየቅ ሁለት የተለያየ መልስ ነው የምናገኘው ማለት ነው እና ለኛ ይሄንን ነገር ለማድረግ ትርጉም የሚሰጠን እንግዲህ ይሄንን ነገር ለፈጠረው እኛን ለፈጠረን የመመሪያ መደንገጉን ላስቀመጠው ያስቀመጠውን እግዚአብሔርን ስናውቅ ነው ማለት ነው አይደል አሁን እንደዛ ሲሆን በመዝሙር 146 ላይ እንግዲህ ራጭ ትንሽ ነክተሽዋል እንግዲህ በዛው ጨርሽ ብዬ ነው ሳይ መዝሙር 146 ላይ 10 ቁጥር ነው ያለው ግን ምን ይላል ስለ እግዚአብሔር ሲናገር ለተበደሉት የሚፈርድ ለተራቡት ምግብን የሚሰጥ ይላል እግዚአብሔር የወደቁትን ያነሳል እግዚአብሔር እውሮችን ጥበበኞች ያደርጋል እግዚአብሔር ጻድቃን ይወዳል ያለ ይቀጥላል ይሄ መዝሙር በዚህ ላይ እንግዲህ የምንናገረው አንድራስታችን ምህረትና ፍትህ በመዝሙረ ዳዊትና በምሳሌ ላይ ነው ያለው ዳዊት እንደገና እዚህ ላይ ተጨማሪ የሚያስተምረን ነገር አለ አንቺ ካልሽ ላይ ነው
ያ እዚህ መዝሙር 146 ከአንድ እስከ 10 ያለውን መዝሙር ስናየው የምስጋና ጥሪ ነው፣ የምስጋና መዝሙር ነው ስንመለከተው። ይህ የምስጋና መዝሙር ምንድን ነው? ሲጀምር ነፍሴ ሆይ እግዚአብሔርን ባርኪ ብሎ ነፍሱ እግዚአብሔርን የምትባርክበትን ሲተነትነው ምን ይላል? እግዚአብሔር ፈጣሪ ነው፣ ፈጣሪ አምላክ ነው። ስለዚህ ምን በይ? እግዚአብሔርን ባርኪ፣ የፈጠረሽ እሱ ነው ብሎ መጀመሪያ ለነፍሱ ይነግራታል፣ እንድትረዳ እንድታውቀው። ለምን? በማወቅ እግዚአብሔርን እንድታመልከው። እግዚአብሔርን ማወቅ ምን ያክል ለነፍሱ አስፈላጊዋ እንደሆነ ይነግራታል። እሱን ካላወቀ የሚያደርገው ነገር ሁሉ ትርጉም ቢስ አይኖረውና ሁሉ ጊዜ እኔ አንድ ነገር ላለው ከዚህ በፊትም ሰንበት ትምህርታችንን ስናጠና ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የሚል ሐሳብ አንስተን በሰፊው ተነጋግረናል። ለዚህ ይመስለኛል ይሄንን ሳጠና እኔም ዳዊት እዚህ ጋር ሲል መጀመሪያ ለነፍሱ ነው የነገራት፣ ነፍሴ ሆይ እግዚአብሔርን ባርኪ። እግዚአብሔር ፈጣሪ አምላክ ነው፣ የፈጠረሽ እሱ ነው፣ እሱን ልትባርኪ እሱን ልታመልኪ ነው የተፈጠርሽው እያለ ነው የሚላት። እና እዛው እዚሁ ዝማሬ ውስጥ ስለ ፈጣሪ አምላክነቱ ሲናገር የያዕቆብ አምላክ በረከት እግዚአብሔርን እርዳታ የሚጠባበቁ ሁሉ ላይ ይወርዳል ይልና ረዳታቸው እንደሆነ ለእግዚአብሔር ሕዝቦች ምን ይላል? ያስታውሳቸዋል። ሁሉም ፈጣሪ ነው፣ ሰማይና ምድርን የፈጠረ ነው፣ እርሱ በባህር ውስጥ የሚኖሩትን ጨምሮ የፈጠረ አምላክ ነው። ስለዚህ ነፍሴ እግዚአብሔርን ባርኪ። ስለዚህ ነፍሱ አሁን ምን እያለች ነው? እግዚአብሔርን እያወቀችው ነው። አንደኛ ራሷን ፈጥሯታል፣ ሁለተኛ ሰማይና ምድር የፈጠረ ነው፣ ፈጣሪ እሱ ብቻ ነው፣ በምድር ውስጥም ያሉትን ሁሉ የፈጠረ እግዚአብሔር ነው፣ አምልኮ ይገባዋል እያለ ነው። ከዛ እንደገና ይቀጥልና እግዚአብሔር እኮ መጋቢ አምላክ ነው፣ ነፍሴ ሆይ እግዚአብሔርን ባርኪ። የሚመግበው ለተበደሉት የሚፈርድ፣ ለተራቡት የሚያጠግብ፣ የታሰሩትን የሚፈታ፣ እውርን የሚያበራ፣ የተዋረዱትን ከፍ የሚያደርግ፣ ጻድቃንን የሚወድ፣ ስደተኞችን የሚጠብቅ፣ ድሀ አደጉንና መበለቶችን የሚደግፍ ነው ይላል። መመገብ ብቻ ሳይሆን እስራትን የሚፈታ፣ እስራትን መፍታት ብቻ ሳይሆን አይንንም ያበራል፣ የታመሙትን የሚፈውስ እሱ ነው። ለተበደሉት ደግሞ ምን የሚል የሚፈርድ፣ ፍትህንና ምሕረትን የሚያደርግ እሱ ነው። ስለዚህ ነፍሴ እግዚአብሔርን ባርኪ ይልና ሶስተኛ ላይ የሚነግራት በዚህ 10 ቁጥሮች ውስጥ ነፍሴ ሆይ እግዚአብሔር ታላቅ ንጉሥ ነው፣ የክፉዎችን አካሄድ አንድ በአንድ ይመዝናል፣ እሱም የማያውቀው ነገር ምንም የለም። ለጻድቃን ይፈርዳል፣ ለዘላለም ይነግሳል፣ ለትውልድ ሁሉ ንጉሥ ነው። ነፍሴ ሆይ እግዚአብሔርን ባርኪ እያለ ዳዊት የእግዚአብሔርን ፈጣሪነት፣ የእግዚአብሔርን መጋቢነት፣ የእግዚአብሔርን ምሕረትን፣ ፍትህን፣ አድራጊነት፣ በጽድቅ እንደሚፈርድ፣ በኃጥአን ላይ እንደሚፈርድ፣ ለጻድቃን ደግሞ ምሕረትን እንደሚያበዛ፣ ፍርዱ ትክክል እንደሆነ፣ የማያዳላ እንደሆነ፣ በእግዚአብሔር ዘንድ ምሕረትና ፍትህ ነው ያለው፣ በፈጠረው ሁሉ ነገር እሱ ነው፣ ካለሱ የሆነ አንዳችም ነገር የለም። ስለዚህ ነፍሴ ሆይ እግዚአብሔርን ባርኪ እያለ ይነግራታል። ምንድን ነው ታዲያ ይሄ ነገር እኛን የሚያስተምረን ብለን ወደ እኛ ስናመጣው፣ አንደኛ እግዚአብሔርን እንዴት ማምለክ እንዳለብን፣ በእውነትና በመንፈስ እግዚአብሔርን ማምለክ እንዳለብን ያስተምረናል። ሁለተኛ በመታመን እሱን ብቻ እንድናምን፣ በስጋ ለባሽ እንዳንደገፍ፣ በእውቀታችን እንዳንደገፍ፣ በአዋቂዎች፣ በነገስታት፣ በምንም እንዳንደገፍ። እንደውም ሲነግራት ለነፍሱ ዳዊት ምን ይላል? በስጋ ለባሽ እንዳትደገፊ፣ የእነሱ እቅዳቸው ሁሉ ምን ይላል? ይጠፋል ብሎ ይላል።
በስጋ ለባሽ የታመነ ያ ሰው ሲሞት ያቀደው ቅድ ሁሉ አብሮ ነው የሚቀበረው ያልቃል ዛጋ። የእግዚአብሔር ሐሳብ ግን በእግዚአብሔር የታመነ ነገር የእግዚአብሔርን ዓላማ የያዘ ግን እስከ መጨረሻው ድረስ ነው። ለምን? ጀማሪና ፈጻሚ እግዚአብሔር ብቻ ስለሆነ። አንዱ ይሄንን እንዴት አይነት መገዛት ለእግዚአብሔር ምን አይነት ስግደት ማምጣት እንዳለብን በእውነትና በመንፈስ እግዚአብሔርን ማምለክ እንዳለብን ያስተምረናል። ሌላው ደግሞ ለሌሎች እንድንራራ የእግዚአብሔርን ስራ በምድር ላይ እንድናስቀጥል የተጠራን ሰዎች ነን። ክርስቶስ ወደዚህ ምድር ሲመጣ ለድሆች የሚራራ ነበር፣ ለተራቡ የሚያበላ ነበር፣ የታመሙትን የሚያድን ነበር እና የሱን ስራ እንድንቀጥል ነው እኛ የተጠራ ነው። እና ዛሬ እኛ ለድሆች እንድንራራ፣ ለተራቡ እንድናበላ፣ ለተራቆተው እንድንደርስ፣ ለተጠማች ነፍስ የሚያረካውን የዘላለም ህይወት የሆነውን ክርስቶስን የወንጌልን እውነት እንድናደርስ ነው የተጠራ ነው። እና ፈጣሪ አምላክ የሆነው እግዚአብሔር የዚህ ሁሉ መጀመሪያና መጨረሻ የሆነውን ክርስቶስን ላላወቁ ሁሉ እንድናደርስ። ለዛ ነው ዳዊት ለነፍሱ እየነገራት ያለው። ይሄ በዚህ ምድር ላይ እንደውም እዛው ላይ ሳነብ ያገኘሁት ምንድነው ስቃይንና እጦትን ለማስወገድ ካልሰራን የአምላካዊን ምህረትና ፍቅር የምናስተውልበት ምንም መንገድ አይኖርም ይላል። በርህራሄ የተሞላውንና ሌላውን ችግር የሚካፈለውን ሰማያዊ አባት አዛኝነት የምንረዳበት አንዳችም መንገድ አይኖርም ብሎ ይላል። ወንጌል በብርቱ እጦትና ድህነት ውስጥ ወዳሉ ማህበረሰቦች ሲገባ የሚያገኘውን ያህል ታላቅ ፍቅር በሌላ ስፍራ አያገኝም ይላል ራሱ ሰንበት ትምህርታቸው። እና ስለዚህ እኛ የተጠራ ነው ለነዚህ ነገሮች ነው። እግዚአብሔር ፈጣሪ እንደሆነ ፈጣሪነቱን ልንገልጥ፣ እኛም የተፈጠርነው በሱ ስለሆነ እግዚአብሔር መጋቢ አምላክ መሆኑን፣ እግዚአብሔር ደግሞ ታላቅ ንጉስ መሆኑን እና በስጋ ለባሾችም ሆነ በእውቀታችን በገንዘባችን መመካት እንደሌለ መመካትና መታመን ያለብን በእግዚአብሔር ምህረት እንደሆነ ያስተምረናል። አዎ በጣም እግዚአብሔር ይስጥልን። እንግዲህ እግዚአብሔርን ካወቅ ነው ስለ እግዚአብሔር ማወቅ ሳይሆን እግዚአብሔርን ካወቅ ነው እግዚአብሔር እንዴት ለፈጠራቸው እንደሚጠነቀቅ እንዴት ልቡ እንደሚያዘን ካወቅን የእኛም ስራ ትርጉም ይኖረዋል ማለት ነው። ለሰውም ሳይሆን ለላከን ሰው የምንሰራው ማለት ነው። ናታን ዘርስተል ኔታ ከበራችሁ ተመልካቾቻችን፣ ይህ ከዋሽንግተን ዲሲ ከሚገኘው ከኢትዮጵያ አድቬንቲስት ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይታችን ነው። በዛሬው ዕለት ቅድም እንደተናገርኩት እየተዋየን ያለ ነው ምህረትና ፍትህ በመዝሙረ ዳዊትና በመጽሐፈ ምሳሌ ውስጥ ያሉትን እያነሳን እየተዋየን ነው። እና እንግዲህ ወደ ውይይታችን መጨረሻ እየደረስን ነው። የመጨረሻ ውይይታችን ጥያቄው እንግዲህ ለጋሻ ተፋ ሰጣለው ማለት ነው። እና ፀሐይም ሀሳብ ካለሽ በዛም ላይ ልትጨምር ትችያለሽ። እንግዲህ ቅድምም ጀምረዋል፣ ቅድም ተናግረዋል፣ መጸለይ አለብን ስለዚህ ነገር፣ ስለ ድሆች፣ ስለ ፍትህ ማጣት በየቀኑ ማሰብ አለብን። ግን ማሰብ ብቻ አንድ ሰው ሲጎዳ ብቻ ከንፈራችንን መጠን ብለችን ብቻ ማለፍ ነው ወይስ መጽሐፈ ምሳሌ ከዛ በላይ አልፈን የምናደርገው ነገር እንዳለ ይነግረናል ወይ የሚለውን ጥያቄ ብትመልስልን፣ ከከንፈር መምጠጥ ባሻገር ማለት ነው። ከከንፈር መምጠጥ ባለፈ እግዚአብሔር ያደላቸው ሰዎች የክርስትና ትርጉም ከገባን ቃሉ እንደሚነግረን መኖር የሚኖርብን ህይወት የክርስቶስ ህይወት ነው። እውነቱን ለመናገር የመልካሙ ሳምራዊ ታሪክ ይህንን ነው የሚነግረን። ስለ እግዚአብሔር ማወቅ እና እግዚአብሔርን ማወቅ ልዩነቱን በግልጽ እናያለን እዛ ታሪክ ውስጥ። እና ክርስትና በትክክል ትርጉሙ
የእግዚአብሔር የክርስቶስ ፍቅር ገብቶን ራሳችንን ለሰዎች አሳልፈን መስጠት በደንብ እንኖርበት ከተባለ ትክክለኛ ትርጉሙ ይሄ ነው። ራስን አሳልፎ መስጠት ምን ማለት ነው? ራስን አሳልፎ መስጠት ማለት በሰዎች ጫማ ውስጥ ራሳችንን ማስቀመጥ መቻል ማለት ነው። በተቸገሩ ሰዎች፣ የሰው ድጋፍ በሚፈልጉ ሰዎች፣ እግዚአብሔርን እውነቱን፣ ጥሪውን፣ ምህረቱን፣ ተስፋውን ባላወቁ ሰዎች ጫማ ራሳችንን ማስቀመጥ ማለት ነው። ወይ ደግሞ በቀላል አገላለጽ ካለን ማካፈል መቻል ማለት ነው። እኛ ያለን ስጋዊ በረከት ብቻ ሳይሆን መንፈሳዊ በረከት ጭምር ነው። ስለዚህ ሁለቱንም ይሄ ለሌላቸው ለማካፈል ጊዜ መስጠት አለብን፣ ያለንንም ማካፈል አለብን። ሁልጊዜ ይሄ በውስጣችን ሊኖር ይገባል። ይሄ ደግሞ ከራሳችን የሚመጣ ሳይሆን ፍቅሩ ሲገባን መንፈስ ቅዱስ ሁለንተናችንን ሲቆጣጠር ልናደርገው የምንችለው ነገር ነው። እንዲህ አይነት ህይወት የሚኖሩ አሉ፣ በጣም ብዙ አሉ። እዚህ ሰንበት ትምህርታችን ውስጥ የአንድ ሰው ታሪክ ተገልጿል። በዛሬ ባጠና ነው የሆነ ቢዝነስ ሲጀምር 50% ነው እስራቱን ለመመለስ ፈጸመው። ያንን በማድረጉ ደግሞ በረከቱን እየባሰ ነው እየሄደለት የነበረው። ኮልጌት የሚባለው ሚስተር ኮልጌት፣ የኮልጌት ባለቤት ተመሳሳይ ነገር ነው ሲያደርግ የነበረው እና በመስጠት ሌሎችን በማገልገል በረከቱ እጥፍ ሆኖ ይመጣል። ያንን ማስተዋል ተገቢ ይመስለኛል። እንደ ክርስቲያን የምሳሌ መጽሐፍ ብዙ ለህይወት ጠቃሚ የሆኑ ምክሮች አሉ፣ በጣም ብዙ። እንዳውም የህይወትን ሁለንተናዊ ገጽታ እዛ ውስጥ በደንብ ማየት እንችላለን። በምሳሌ መጽሐፍ እንግዲህ ከሁሉ ሰው የበለጠ ጥበበኛ የሆነው ንጉሥ ሰለሞን ነው ያንን መጽሐፍ የጻፈው። ከብዙዎች ጉዳዮች በጥቂቱ የምሳሌ መጽሐፍ ስለ ችግረኞች፣ ስለ ችግርና ስለ ምክንያቱ በደንብ ይናገራል። ለተቸገሩ ሰዎች መርዳት ያለብን ስለመሆኑ በደንብ ይናገራል። በደንብ አርጎ ስለ ሀብትና ስለ አጠቃቀም በደንብ ይነግረናል። በመጠን ስለመኖር፣ ራስን ስለመግዛት በደንብ አድርጎ ይነግረናል። ስለ ፍትህ እና ስለ ፍትህ እጦት በደንብ አድርጎ ይነግረናል። ስለ ህይወት የተለያዩ ገጽታዎች እና ስለሚገጥሙን ገጠመኞች እና እነሱን እንዴት በጥበብ ማለፍ እንደሚገባን ይነግረናል። ስለ ህይወት ምርጫና ውሳኔ፣ የሰው ልጅ ሁልጊዜ በምርጫና በውሳኔ ውስጥ ነው ህይወቱን የሚመራው፣ እንዴት ያንን ማድረግ እንዳለብን በደንብ አድርጎ ያስተምረናል። ህይወት ራሷ እንዴት ነው ልንኖራት የሚገባው? ይሄ እንግዲህ የእግዚአብሔር የሆነውን ነገር ትልቁን ስዕል አስቀምጠን ማለት ነው። ስለ ትጋትና ስለ ስንፍና እና ሁለቱ ደግሞ ስለሚያመጡልን ውጤት በደንብ አድርጎ ይገልጽልናል። ቅድም እንዳለው ድሆችን ስለማገዝ፣ ባላደራ የሆን ስለመሆናችን ቅድም በገለጽ ነው አይነት አኳኋን ማለት ነው። ድሆች ራሳቸው የእግዚአብሔር ፍጡራን ስለመሆናቸው በደንብ አድርጎ አጽንኦት ሰጥቶ ያስቀምጣል የምሳሌ መጽሐፍ። በጣም ብዙ የተለያዩ ምክሮችን የያዘ ለህይወት በጣም ጠቃሚ የሆኑ ነገሮችን የያዘ መጽሐፍ ነው። ሌላው ቀርቶ በቢዝነስ ዓለም ውስጥ እንኳን ሲኮን እንዴት አድርገን ያ የኛ የምንለውን ነገር እንደምናስተዳድረው፣ እንዴት እንደምንጠቀምበት፣ ሌሎች እንዴት እንደምናገለግል፣ ለምሳሌ ገበሬ ምርቱን አምርቶ መደበቅ ወደ ገበያ አለማውጣት ኃጢአት መሆኑን ይናገራል የምሳሌ መጽሐፍ። ስለዚህ በጣም ረቀቅ ያለ ለህይወት በጣም አስፈላጊ የሆኑ ነገሮችን የያዘ መጽሐፍ ነው። በአጠቃላይ በምሳሌ መጽሐፍ ውስጥ ህይወታችን ያለበትን ሁኔታ እንዴት እየኖርን እንዳለ መመርመር የሚያስችለን ጥበቦች እዛ ውስጥ ያሉት ነው። በወንድና በሴት መካከል ስላለ ግንኙነት፣ በባልና በሚስት መካከል ስላለ ግንኙነት፣ በድሃና በሀብታም መካከል ስላለ ግንኙነት፣ እግዚአብሔርን ስለመፍራት፣ ስለ ጥበብ ማአት ነገር ዘርዝሮ የያዘና በጣም ልንጠቀምበት የሚገባ መጽሐፍ ነው። አሁን እያነሳን ባለነው ርዕስ ውስጥ እንደዚሁ ትልቅ ስፍራ አለው። ስለ ፍትህ፣ ሌሎችን ስለማገልገል በጣም ታላላቁም ነገሮችን የያዘ መጽሐፍ ነው። እኔ በነገራችን ላይ
የምሳሌ መጽሐፍን ምሳሌ መጽሐፍ 31 ምዕራፍ ነው ያለው። በወር ሁሉ ጊዜ አነባዋለሁ። ከአንድ እስከ 30 መጨረሻ ላይ በእኛ አቆጣጠር በ30 ማለት ነው በኢትዮጵያ ሁለቱን ምዕራፎች አንድ ላይ አነባለሁ እንጂ ያንዳንዱን ምዕራፍ በየቀኑ አነባዋለሁ። ሁሉ ጊዜ ስታነበው አዲስ ነው። የመጽሐፍ ቅዱስ ውበቱ እሱ ነው። በአመት እንግዲህ 30 ጊዜ አነባዋለሁ ማለት ነው። 52 ጊዜ አነባዋለሁ 12 ጊዜ አነባዋለሁ ማለት ነው። አንድ ሰው መጽሐፍን 12 ጊዜ አያነብ። ግን ሁሉ ጊዜ ስታነባው አዳዲስ ነው። ሁሉ ጊዜ አዲስ ነው። ጊዜ ካለ ቀደም ፀሐይ ባለችው ላይ አንዳንድ ሐሳቦችን መጨመር እፈልጋለሁ። ዳዊት ስለ መሪነቱ መሪ በመሆኑ ስላለበት ኃላፊነት እንዴት የመሪነቱን ስራ መስራት እንዳለበት ገልጸዋለች። ቅድም መዝሙር 101 አንድ ነጥብ መጨመርን ፈልገው ዳዊት ምን ይላል? ወገኖቼ ጓደኞቼ የእግዚአብሔር ሰዎች ይሆናሉ ነው የሚለው። የሱ የቅርብ ሰዎች አማካሪዎቹ። ይሄ ትልቁም ነገር አለ። ካልባሌ ሰዎች ጋር አልሆንም ነው ይያለ ያለው። ልጁ ሰለሞን ይወርባም ያንን ብልሽት ያመጣው የጓደኞቹ ምክር ሰምቶ ነው። ጓደኞቹ የልቁንስ የበሰሉ የዳዊት ሰዎች የነበሩ የቤተ መንግስት ሰዎች የነገሩትን ምክር ትቶ ጓደኞቹን ስለሰማ ወደዛ ምስክልክል ነገር ውስጥ አገሪቱን አስገባ። ዳዊት ግን ይሄን ይናገራል። አሁንም ለኛ ይሄ ትምህርት አለው። ወደንም ጠላንም ሰዎች ጋር በመናደርጋቸው የተለያዩ ግንኙነቶች የሐሳብ ልውውጦች ወይ ተጽኖ እናሳድራለን ወይ ተጽኖ ይደረግብናል። ሁለቱም ይሆናል። ተጽኖም እናሳድራለን ተጽኖም ይደረግብናል። ስለዚህ ከማን ጋር ነው የኔ ግንኙነት? ከማን ጋር ነው የኔ ወዳጅነት የሚለው በጣም ቁልፍ ነገር በህይወታችን ውስጥ ይሄን ያስተምራናል። ሌላው ከመሪነት አኳያ መጽሐፍ ቅዱሳችንን በውል በደንብ አስተውለነው ከሆነ ብዙ ጊዜ እግዚአብሔር ሲናገር፣ እግዚአብሔር ሲያስተምር፣ ሲያስጠነቅቅ በኃላፊነት ቦታ ላይ በመሪነት ቦታ ላይ ላሉት ነው አብዛኛውን ጊዜ። የእስራኤልን ታሪክም ስናይ የእስራኤል ህዝብ አመራሮቹ ላይ ችግር ሲፈጠር የእስራኤል ህዝብ እንዳለ እነሱን ተከትሎ ጭልጥ ብሎ በኃጢአት መንገድ ይሄዳል። አመራሩ ላይ የመስተካከል ወደ እግዚአብሔር መመለስ ሲመጣ ህዝቡ እንደገና ይመለሳል። ስለዚህ መሪነት በጣም ወሳኝነት አለው። እግዚአብሔርን የሚፈሩ መሪዎች በዚህ ጊዜ በዚህ ዘመን በማንኛውም መስክ በቤተ ክርስቲያን፣ በሀገር፣ በተለያዩ ማህበራዊ ስብስቦች እግዚአብሔርን የሚፈሩ ሰዎች በጣም ያስፈልጉናል። እኔ አስተውየዋለሁ ብዬ በምለው በአስርቱ ትእዛዛት ውስጥ ዘጸአት 20 ስለ ሰንበት በሚያወራው ላይ ለቤተሰብ እንኳን ይሄንን አስቀምጦ እናገኛለን። የሰንበት ትቀድሰው ዘንድ አስብ። ይህን እያለ ያለው ለማን ነው? ለቤቱ ራስ ለሆነ ሰው ኦፍኮርስ ለእያንዳንዱ ሰው የሚሆን መሆኑን እንደተጠበቀ ሆኖ ማለት ነው። ስድስት ቀን ስራ ተግባርንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው ካለ በኋላ አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም በቤት ውስጥ ያለ እንግዳ ጭምር እንስሶቹን ጭምር ከነከብቱ። ስለዚህ ለዚህ የቤተሰብ መሪ የቤተሰብ አስተዳዳሪ ኃላፊነት ላለበት ሰው ማለት ነው ይሄንን ኃላፊነት እየሰጠው ነው። አንተ ነህ ኃላፊው፣ አንተ ነህ የምትመራቸው። ከፍ አርገን ስናየው ደግሞ ትርጉሙ ወደ ሀገር እነዚህን ለመጨመር በጣም አመሰግናለሁ። ጨምራለሽ እኔ እንኳ ቅድም ራስን መስጠት ማለት የሚለውን በነሳው ጥያቄ ዙሪያ ነው ወንድማሰፋ ጥሩ አድርጎ ሰጥቶታል መልሱን። እና ራስን መስጠት ምንድን ነው የሚለውን እኔ ሳየው ክርስቶስን በእኛ ህይወት እንዲገለጥ ማድረግ ብዬላለሁ። እኔ የመኖሬ ትርጉም ልክ ዳዊት ለነፍሱ ይነግራት እንደነበረ የፈጠረኝ እሱ ከሆነ ካመንኩት ፈጣሪ ነው ብዬ ካልኩኝ እኔ ምንም መብት የለኝም። እሱ ነው በእኔ ላይ መብት ያለው። ስለዚህ የኔ የሆነው ሁሉ
የእግዚአብሔር ነው። ቀባ ግማሽ ወይም አንድ ምናምን የሚለው እኮ ከኛ እንትን ፍላጎት ቀባ ስለምናደርገው ነው እንጂ 100% የእግዚአብሔር ነው፣ እኛም የእግዚአብሔር ነው። ስለዚህ ለዚህ ነው ሐዋርያቶች እኮ ስናያቸው ያለ ንብረታቸውን ሁሉ እየሸጡ አምጥተው በሐዋርያት እግር ስር ያስቀምጡ ነበረ። ያንን ምንድን ነበር የሚያደርጉት? ለድሃዎች ሁሉ ያከፋፍሉ ነበር፣ ይመግቡበት ነበር፣ ያበሉበት ነበር፣ ያጠጡ። ምንድን ነው መሰጠት? ያ መሰጠት አለ ወይ ዛሬ? የእኛ የሆነው ሁሉ የእግዚአብሔር እንደሆነ ገብቶናል ወይ? መሰጠት ማለት እኛ ራሳችን እግዚአብሔር ከሆንን የእኛ የሆነው የእግዚአብሔር ነው፣ የእኛ የምንለው ነገር የለንም። ስለዚህ እኛ ራሳችንን ለእግዚአብሔር ስንሰጥ በእኛ ውስጥ እግዚአብሔር ሲከብር፣ በመንገድ ላይ የተራበው ሁሉ የኛ ነው፣ የተጠማው ሁሉ የኛ ነው። ገባ? ቆይ የሚራራ ነገር ልፈልግ ውስጥ ያትልም። እኔ ነኝ የተራብኩት ነው ምትል፣ እኔ ነኝ የተጠማሁት፣ እኔ ነኝ ፍትህ ያጣሁት፣ እኔ ነኝ ምረት ያጣሁት። ምረት የበዛለት ደግሞ አብዝቶ ምረትን ያደርጋል። ስለዚህ መሰጠት ማለት እንደዚህ ነው። ግን በዚህ ዘመን አለ ወይ? በእያንዳንዳችን ውስጥ ይገለጣል ወይ ብለን ራሳችንን እንድንጠይቅ ነው የሚያደርገን። በእርግጥ ክርስቶስን ካመንን፣ በእርግጥ እኔ ለክርስቶስ ራሴን አሳልፌ ከሰጠሁኝ እንደዚህ አይነት ምስቅልቅል አይኖርም ነበር። በቤተ ክርስቲያን ውስጥ እንኳን መለያየት አይሆንም ነበረ። ዛሬ ግን እኛ ስንሰጥ እንኳን ቆጥበን ነው የምንሰጠው። ስንሰጥ እንኳን የራሳችንን ፈልገን ነው የምንሰጠው፣ ወይም በስጋ የሚዛመደን ወይ በሰፈር የምናውቀው ምናምን ነው የምንሰጠው። ግን ይሄ ነው ወይ መጽሐፍ ቅዱሳችን የሚያስተምረን? ይሄ ነው ወይ ክርስቶስ ያስተማረን ብለን ራሳችንን ልንጠይቅ ይገባል። ስለዚህ ዛሬ እኔ ምን አስተማረች ስለመስጠት ብትለኝ፣ እኔ ክርስቶስ ነኝ፣ የእኔ የሆነው ሁሉ የእሱ ነው። ስለዚህ ለተራበው ሁሉ የእኔ ናቸው እንጂ በስጋ ቆጥሬ ወይም በሰፈር ቆጥሬ ወይም በአገር ቆጥሬ መስጠት እንደሌለብኝ ይህን ሰንበት ትምህርቱንም ስናየው ከነዚህ ከሚያንሱት ለአንዱ የሚያደርግ ነው የሚለው እና ለዛ እንድናደርግ እግዚአብሔር ይርዳል። የተሰጠን ነገር እንግዲህ እግዚአብሔር አደራ የሰጠን ነው እንጂ ለእኛ እንድናደርገው አይደለም፣ ሌሎችን እንድናገለግልበት የተሰጠው ማለት ነው። ግን በመጨረሻም ጊዜ እኮ ማቴዎስ ላይ የሚለው ትዝ ይላቸዋል፣ መጨረሻ ጊዜ ጌታ ጌታ ሆይ ይሄን አላደረግንም ወይ ይሄን አላደረግንም ወይ ተብለ ክርስቶስ ምንድን ነው የሚለው? አላወኳቸው ለነዛ ለታናናሾቹ ካላደረጋቸው ትልቅ ኃላፊነት ነው። እና ይሄንን ካስተዋልን ነገር ሁሉ ይቀላል ብለን እናስባለን ማለት ነው። እና ስለነበረን ጊዜ እግዚአብሔር እናመሰግናለን። ሰዓታችን አልቋል። ስለመጣችሁልን እጅግ አድርገን እናመሰግናለን። የመጨረሻ ጊዜ አይሁን ተሰፋ እንግዲህ መተህ እንደገና ደግሞ የተማርከውን ታካፍለናለህ። ፀሐይ የዘወትር እንግዳችን ነች እና ስለመጣችሁ ስለነበረን ውይይት እጅግ አድርጌ አመሰግናችኋለሁ። የተከበራችሁ ተመልካቾቻችን በነበረን ውይይት እንደተባረካችሁ እንደተማራችሁ ተስፋ አረጋለሁኝ። በተማርነው ደግሞ በተማራችሁትም የምትኖሩ ሰዎች እንድትሆኑ እግዚአብሔር ይርዳችሁ። ዛሬ ፕሮግራማችን እንግዲህ ስንጨርስ ወንድማችን ተሰፋ በጸሎት ትዘጋልናለች። የዘላለም አምላክ የፍጥረት ሁሉ ባለቤት እግዚአብሔር ሆይ ስለዚህ ሰዓት እጅግ አድርገን እናመሰግናለን። ምሕረትህ በስቶልን እንሆ ጌታ ቃልህን ገልጠን ስለ አንተ ፍቅር፣ ስለ አንተ ቅን ፈራጅነት፣ ስለ ምሕረትህ፣ ስለ ቸርነትህ እንድናወራ እንድንነጋገር መልእክትህንም ደግሞ እንድናስተላልፍ እድል ፋንታ ስለሰጠህን እናመሰግናለን። ስለነበረን ጊዜ ተመስገን። ከዚህም በኋላ ያለውን ጊዜያችንን አንተ ተረከብ። ሁሉ ለአንተ ክብርና እንዳንተ ፈቃድ ይሁን በጌታ በኢየሱስ ስም አሜን።